ሰላም ጤና ይስጥልኝ። እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ለዛሬ ይዤላችሁ የመጣሁት አብዛኛውን ጊዜ በረመዳን ወቅት የሚሰራ ጣፋጭ ጌማት የሚባል ነው። የሚያስፈልጉን ነገሮች እዚህ ጋር አሉ። 2 ብርጭቆ ነጭ ዱቄት፣ 1 ብርጭቆ የበቆሎ ዱቄት፣ ስኳር 2 ማንኪያ፣ ቤኪንግ ፓውደር 1 ማንኪያ፣ የወይራ ዘይት 2 የሾርባ ማንኪያ፣ እርሾ 1 ማንኪያ፣ ጨው 1 ማንኪያ። አብዛኛውን ጊዜ የወተት ዱቄትም የሚጨምሩ አሉ። እኔ ግን ያው ለጾመኞች እንዲሆን ብዬ የበቆሎ ዱቄት አድርጌያለሁ። የበቆሎ ዱቄቱ ደግሞ የሚረዳን ቶሎ ልልት አይልም፣ ወይንም ደግሞ ጠንካራ እንደሆነ ክሪስፒ እንደሆነ ይቆይልናል። ለዛ ነው የበቆሎ ዱቄቱ የሚያስፈልገን። እነዚህ ናቸው የሚያስፈልጉን ነገሮች። አሁን ወደ አሰራሩ። በመጀመሪያ ደረቅ ነገሮቹን እንቀላቅላለን። የበቆሎ ዱቄት፣ ስኳር፣ ጨው፣ ቤኪንግ ፓውደር፣ እርሾ። እነዚህም በደንብ እንቀላቅላለን። ማቦካበት ለብ ያለ ውሃ መሆን አለበት፣ እንዳይቀዘቅዝ ለብ ያለ ውሃ። አሁን ሊጡን በደንብ አድርጌ ይኸው እንደምትመለከቱት አብኩቸዋለሁ። በላዩ ላይ ዘይት ጨምራለሁ። ቅጥነቱ ከዚህ እንዳይወፍር ከዚህም እንዳይቀጥን፣ ይኸው ይሄ በቂው ነው። በደንብ ካዋህድ ነው በኋላ ለ10 ደቂቃ ከድነን እናስቀምጣለን። ሊጡ ኩፍ እስኪል ድረስ 1 ብርጭቆ ስኳር፣ 2 ብርጭቆ ውሃ ጨምሬ በደንብ አድርጌ አንተከትኳለሁ። ይሄንን ይሄው ስኳሩ በደንብ ተንተክትኳል። ይሄንን የምናደርገው ጌማቱን ከጠበስን በኋላ እዚህ ውስጥ እንጨምረዋለን። ለዛ ነው አሁን በቅቶታል። መጨረሻ ላይ 2 ማንኪያ የሎሚ ጭማቂ ጨምራለሁ። ሊጡ በደንብ ኩፍ ብሎልናል። አሁን ወደ መጥበሱ ነው የምንሄደው። ሊጣችንን እንደዚህ በላስቲክ ውስጥ ከተናል። ይሄንን ጫፉን በመቀስ እንቆርጠዋለን። ይኸው እንደምትመለከቱት እንደዚህ ነው የምንቆርጠው። መቀሳችንን ውሃ ወይንም ደግሞ ዘይት ትንሽ ማስነካት አለብን። አያችሁት? አሁን እንደዚህ ልክ ብራውን እየሆነልን ነው። ከ1-2 ደቂቃ በኋላ እናወጣዋለን። አሁን በቅቶታል፣ እናወጣዋለን።
የምናወጣው የት ነው የሰራነው ስኳሩ ላይ ነው የምንጨምረው ያው እንደዚህ ያው ስራዬን በዚህ አጠናቅቄያለሁ ላይክ ሼር ሰብስክራይብ ማድረጉን አትርሱ ኮሜንታችሁንም አስቀምጡልኝ አመሰግናለሁ